رأيهن يتوهدو هايمان تحجنن ماسفافات بيتا كريستيانا تحجننن متأبك سلام تينا يستقلين يتكبرات شوود عدماش تملكاتو تحجن سامن تاويون يداسة سامرها قبراتشنن يزن كربنال بزارو يداسة سامرها قبراتشن የሃይማኖት ውቀት ማስፋፊያ ተቀላላ ማህበር እያደረጋቸው የሚገኙትን የበጉ አድራጎት ስራዎች በጥቂቱ የምንመለከት ይሆናል አብራችሁን ቆዩ ከዚህ ቀደም በተከታታይ እንዲሁም አልፎ አልፎ በተለያዩ አጋጣሚዎች በሚዲያችን እንደምትመለከቱት የሃይማኖት ውቀት ማስፋፊያ ተቀላላ ማህበር የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖትን ምእመኖቿ እንዲበዙ በተለያየ መንገድ እያስተማረ እያስፋፋ ከመገኘቱም ባሻገር የተለያዩ የበጎ አድራጎት ስራዎችን እየሰራ መቆየቱ ሁላችሁም የምታውቁት ጉዳይ ነው ማህበሩ ከናንተ በሚያገኘው የተወሰነ ገቢ በየቤቱ ድጋፍ የሌላቸውን የወር አስቤዛ እየሸመተ እንዲሁም የተወሰኑ አልባሳትን እያሰባሰበ በመስጠት ላይ ይገኛል ስሞትን ይንገሩን ማማ ተሻየ ማር እኔ አክራሽ እኔ አክራሽ ብርድም እየበረደ ነው ምግብ ሞስተን እየነበረ እየበረደ ነው በዝን ሰሞን ሳምባ ነቀርሳ ሳምጬ አይተዋል መጥቼ ነው ሰነበኩት እየበረደ ነው ምግብ ትንሽ ወስድ ያለሁት አክራሽ ናቸው አብሌ ናቸው ምጽዋት መስጠት ከገንዘብ ከእውቀት ከንብረት ከመሳሰሉት ላይ ለእግዚአብሔር ቤትና ለችግረኞች መለገስ ነው እኔ ሳምባ ታምሜ ነበርና የሰው በር እንደ ላይ ያለው ጊዜ ነው ወደዚህ መጣ ምንድነው መሰለኝ እኔ በፊት መንገድ ነበር የምጠርጎ አሁን እሱ ስላቆሙ በጣም ስለተነገርኩ ነው የማማከር ነበር ሌላ ተያያዥ ጉዳይ ችግሮች የጤና መታወክ ምናምን ነገር አለ አላው የሳምባ አሁን ማበሩ ስለማይችል የሚችለውን ለመጠየቅ ነው እሱ ትብጣት አለ ወገቤ እንዲቆጥቶንም ይሄዱ እዛ የሰው ጥላቸውም ስላለ ትልቆ የጠየቁበት ምክንያት ለዛ ነው ማበሩ ድጋፍ ይለው መድኃኒቱን እየወሰድኩ ነው ግን በመሃል ደግሞ አክሞቹ እንዳይለምድ ይችላሉ ያቆማሉ ያን ሲያቆሙ እኔ ግዴታ መከታተልልኝ እብጠቱ ከባድ ወጪ ስለሚጠይቅ ያልጋ በሆስፒታል ደረጃ ተኝቶ ስለሚጠይቅ እኔ አልተኛም ብያቸው ነው አትሞት ተኝቶ ለመታከም ስለማይችል አቅሜ ስለማይፈቅድ የተቻለውን እስከሰጠኝ እድሜ ለማለት መድኃኒታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ትምህርቱ ብፁዓን ማህሪያን የሚምሩ ብፁዓን ናቸው ያለው ለምጽዋት ነው ምጽዋት ካለን ነገር ላይ ማካፈልን ያመለክታል ለፍጹምነትም የሚያበቃ ምግባር መሆኑ የተመሰከረለት ነው ፍጹም እንድትሆን ለደሃ ስጥ እንዲል የማቴዎስ ወንጌል ምዕራፍ 9 ከቁጥር 1 ስሞት ማን ይባላል ወጋገር ጎሹ ዛሬ ለምን እዚህ መጡ ለእርዳታ ደካማ ነኝ በሽተኛ ነኝ እጄ ሁሉ ሰባራ ነው የአይምሮ ጭንቀት ደሞ ድቄ የአይምሮ ጭንቀት ነው አንድ ልጅን አጥቼ ይኸው ሁለመና የሰባራ ነው እንዲረዱኝ ነው እኔ እንጀራ እየገዙ ነው የሚሰጡኝ ደሞ እሳቸው ይረዳሉት ይሉኝ በቃ እንግዲህ እኔ ምንም አይደለ አንድ ልጅን አጥቼ
ይኸው ይርዱኝ ብዬ ነው የመጣሁት። ምንም የለኝ፣ ረጄ የለ፣ ጧሪ ቀባሪ የለኝም። ዛሬ እንግዲህ እየተዘጋጀልህ ስጦታ አለ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ ያቆይልን፣ የብረት ምሰሶ ያርግልን፣ ያቆይልን፣ እግዚአብሔር ይስጥልን፣ እድሜት የጤና ይስጥልን፣ ያቆይልን፣ አባታችን ያቆይልን፣ የብረት ምሰሶ ያርግልን። እውነት ለእኛ እንደሰጡ ቅዱስ ሚካኤል፣ ቅዱስ ገብርኤል እሳቸውንም ደግሞ ይጠብቅልን። አቅምና ጉልበት ይሁንልን፣ ጋሻ መከታ ይሁንልን። በምድር አይደለም በዛ በእግዚአብሔር ያገኙታል። በዚህ ማህበር ለቤት ለቤት በቋሚነት ድጋፍ ከሚደረግላቸው ባሻገር በተለያየ ጊዜ ደብዳቤ አስገብተው በጊዜያዊነት የሚረዱም አሉ። በዚህ ማህበር እየተደረገ ያለው የበጎ አድራጎት ስራ የአብይ ጾም ምክንያት በማድረግ የተለያዩ ችግረኛ ወገኖችን ድጋፍ የሚያስፈልጋቸውን በዚህ መልኩ እያገዘ ይገኛል። እሺ፣ ስምሽ ይንገር። እሺ፣ ስሜ መስከረም ይባላል። እሺ መስከረም፣ ዛሬ ለምን መጣሽ እዚህ? ደብዳቤ ማስገባት ይመስላል ተጠርቼ ነው። ደብዳቤ ያስገባሽው ስለምን ነበረ? ደብዳቤ በጣም ያው ልጅ የሚወድቀው ስለነበረ ተደራራቢ ችግር ያለበት በራሱ ማውራት፣ መሄድ፣ መራመድ፣ መቀመጥ አይችልም። በራሱ መመገብ አይችልም። ሽንቴም ካካይም አይልም፣ ምንም ነገር አያውቅም። በዛ ላይ እንደዛም ሆኖ የሚጠን አለበት፣ ኢፒሌፕሲ ያለበት ያው ሁሉ ነገሩ በኔ ላይ ከመጀመሩ ነው። በተፈጥሮ ነው ከተወለደ በ14 ላይ ተጀመረው ነው። ዛሬ እንግዲህ የተዘጋጀልሽ ስጦታ አለ። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ። እኔን እንደጎበኛችሁ የሰማዩ ጌታ እናንተንም ይጎበኛችሁ። እሺ ስሞትን ይንገሩኝ። ማናየሽ ተሻለች። መልካም ማናየሽ፣ ዛሬ ለምን መጡ እዚህማ? ራብራብያን ስኳር ታማኝ ነው እንዶ ይረዳሉ ሲሉ በደብዳቤው ተቀበል ያመጣሁና ስኳር ታማኝ ነኝ ራብራብ ይለኛል ብዬ ደብዳቤ ያስገባል። መች ነው ያስገቡት? ዛሬ 20 ቀን ዛሬ 20 ቀን እና ቋሚ የለኝ አጋሌለኝ ባለቤት የሞቶብኛል። ሁለት ልጆች ናቸው ግን አልደራሱም። ሁለት ልጆች አሉ። የሚረዳው ሰው የለም? የለም፣ ብቸኛ ነኝ ብቻ ነኝ። እና የሚመላውን በቀን አራክን የሚወስደው እና ራብራብ ይለኛል መድኃኒቱ በቃ እንዱ አልቻልኩትም። ራቡ ሰው ደግሞ አይሰጥ ቢለምኑ አንቺ ደህና ደቀሽ ምንሽ እንትን ይላል ይላሉ። እዛ በቃ ቢርበኝም ቻል አርጌ ሆነምን ሲያጠይቅ ይሆናል። እሺ እንግዲህ አልኩኝ። ስመጣ ወረቀት ደብዳቤ ተቀበል ያስተፋሽ ስጠይቃል። እሺ ያንን አስተፍ ይመጣ እናንዱ ቋሚ ቢሆን ምንም የለኝ ይራበል ይራበል ስኳር አሁንም አሁን ራብራብ ላይ አይዞት ዛሬ ያው እንግዲህ ዛሬ የተዘጋጀለትን ስጦታ ይዘው ይሄዳሉ። እግዚአብሔር ይስጥልኝ፣ እድሜ ለጤና ይስጥልኝ፣ ያቆይልኝ። የኔ የሰጡኝ ደግሞ ጨምሮ ይስጣቸው፣ ያቆይልኝ፣ እድሜ ለጤና ይስጥልኝ፣ ይስጥልኝ፣ ያቆይልኝ፣ ይስጥልኝ፣ እድሜ ለጤና ይስጥልኝ። ስምሽ ማን ይባላል? ገዳም ባዩ። ዛሬ እዚህ ለምን መጣሽ ገዳም? የመጣሁበት ምክንያት ከቤት ከራይ ጀምሮ ቤቱንም ገና ገኘ መሳቸው ጸሎት ነው
ሁሉም ነገር ነው ባለቤት ይችላል በሳቸው ደግሞ ሰለብ ምን ኖሮ በሳቸው ሰንጀናል ውድ ወገኖቻችን ጾም ያለ መጽዋት ያለ ጸሎትና ስግደት የረሃብ አድማ ነው እንደሚባል ይህንንም በተግባር ለመኖር ከጾም ጋር አስተባብረን መጽዋት የሚያስፈልግ በመሆኑ ውድ ወገኖቻችን በዚህ የአብይ ጾም የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር በተደረገው ልገሳ መሰረት ሁላችንም የተቻለንን በአቅማችን እንለግስ እንመጽወት እያልን ይህንንም በጎ ተግባር ለመፈጸም የናንተ ተሳትፎ እጅግ የላቀ ነውና እናመሰግናለን። በቀጣይ ሳምንት በሌላ መርሃ ግብር እስከምንገናኝ መልካም ቆይታን ተመኘን።